የተከበራችሁ ተመልካቾቻችንና አድማጮቻችን ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ የታደሰ ብሩ ነኝ። አሁን ይዤ የቀረብኩት ክፍል አምስት ትብብርን ነው። ከዚህ በፊት አራት ክፍሎች ነበሩን። የመጀመሪያው ክፍል ጠቅላላ መግቢያ ሆኖ ሶስት ዋና ዋና ችግሮችን አንስቼ ነበረ። አሁን ደግሞ በዚህ በክፍል አምስት ላይ እንደዚሁ አንድ ተጨማሪ ችግርን አነሳለሁ። ከዚህ በፊት አንዳንዶች የተነጋገርነው ለማስታወስ ያህል የዋስትና እጦት አንዱ የትብብር እንቅፋት እንደሆነ አንስቼ ነበር። ሌላ ደግሞ ትብብር የሚደረገው ከሚመስሉን ጋር ብቻ ነው የሚል እምነት አንዱ ችግር እንደሆነ አንስቼ ነበር። ከዛ በኋላ ደግሞ እልህ፣ መጥፎ እልህ ውስጥ መገባባት በጣም አስቸጋሪ የሆነ ሁኔታ እንደሚፈጥር አንስቼ ነበርና መፍትሄዎቻቸውን ጠቁሜ ነበር። ከመፍትሄዎቻቸው ዋነኛው የተቋማት መኖር እንደሆነ በተለያዩ ጊዜዎች በእነዚሁ ጊዜያት ውስጥ አንስቸዋለሁ። ዛሬ የመጨረሻውን ክፍል አቀርባለሁ በዚህ ጉዳይ ላይ። ምናልባት ወደፊት በሌላ በዚህ ርዕስ ላይ ሌሎች ነገሮች ጨምሬ ልመጣ እችል ይሆናል። ጥያቄ ያው ጥያቄ ነው፣ ለምንድን ነው መተባበር አስቸጋሪ የሆነው የሚለው ነው። ምንድን ነው ደጋግሜ እንዳነሳሁት የመተባበር ችግር የሆነው እኛ ሀገር ብቻ አይደለም፣ ግን ብዙ ቦታ ላይም ይሄ ችግር ያለ ነገር ነው። እኛ ጋር የሚብስም ከሆነ ለምንድን ነው የባሰው ብሎ መጠየቅ ያስፈልጋል። ግን ዋናው የመተባበር ላይ ያለበትን ችግሮችን መረዳት አስፈላጊ ነው ብዬ አስባለሁ። ይሄን ፎቶግራፍ እንድታዩልኝ ይፈልጋለሁ። ይሄ እንግዲህ በስልጠና ውስጥ የተነሳ ፎቶግራፍ ነው። ይህ ሰው ፊቱን ሳያይ ወደኋላ እየወደቀ ነው ያለው። ምን ያህል አስፈላጊ እንደሆነ መተማመንን ነው የሚያሳየው። ይሄ አምኖ የሚወድቀው መቼም ቢሆን ያነሱኛል የሚለው እምነት ስላለው ነው፣ በጓደኞቹ ላይ እምነት ስላለው ነው እንጂ አይወድቅም። ይሄንን በስልጠናዎች ውስጥ በአንዳንድ ስልጠናዎች ውስጥ እኔ ሞክሬዋለሁ። በእነዚህ ስልጠናዎች ውስጥ እንደው እየተማመነም እንኳን ሰው ያቅተዋል። ሊወድቅ ይደርስና የሚል ነገር በጣም ብዙ ጊዜ የሚያጋጥም ነገር ነው። ምን ያህል እምነት ማሳደር በሌላ ሰው ላይ ከባድ እንደሆነ፣ ለዚያውም ይሄ በኑሮ ውስጥ ሳይሆን በስልጠና ሁኔታ ውስጥ የምናውቃቸው ሰዎች እጃቸውን ተያይ መያያዛቸውን አይተን እንኳን አምኖ መውደቅ በጣም ከባድ የሚሆንበት ጊዜ ነው። እና አንዱ የመተባበር ችግር እምነት ማጣትን ነው አንድ ነገር ለመስራት እና ይህን ለመለማመድ የተደረገ ፎቶግራፍ ስለሆነ እንድታስቡልን ነው። እና ከእንትኖች የትብብር ደንቃራዎች ከሚባለው ወይም ትብብርን በጣም አስቸጋሪ ከሚያደርጉት ነገሮች አንዱ የመተማመን ላይ ያለው ውጥረት ነው። በተለይ በፖለቲካው መስክ ለሚደረጉ ትብብሮች አንዱ ችግር አብሮ ለመቆም በተስማሙ አባላትና አካላት መካከል ያለው የመተማመን ደረጃ ለህብረቱ ፍሬያማ መሆን ያለው ለህብረቱ ፍሬያማ ውጤት ወሳኝ የመሆኑ ክፋት ነው። ምክንያቱም መተማመን ከሌለ በስተቀረ ትብብሮች አይጠብቁም፣ አይኖሩም እና ያ ከባድ ነገር ነው። በኢኮኖሚ ውስጥ በንግድ ውስጥ መተማመን ያስፈልጋል፣ ግን እንደ ፖለቲካው ጠንካራ አይደለም። ሰው ባይተማመንም እንኳን ሳይተማመንም ይነግዳል። ግን በንግድ ውስጥ መተማመን አይኑር ማለት አይደለም። የሚሸጥለት እቃ ያ እቃ መሆኑ ማመን አለበት። ሻጩ እንደማያጭበረብር ማመን አለበት። ግን ያም ቢሆን እንኳን ቢያንስ እንኳን ሻጩ ለራሱ ብሎ እንደሚሸጥ ይታወቃል። ስለዚህ ነገ ገበያተኛውን ላለማስቀየም፣ ደንበኛውን ላለማስቀየም፣ በተለይም ነገ የሚመለስ ደንበኛን ላለማስቀየም ብሎ ይሰራል የሚለውን እምነት መኖር አለበት። በፖለቲካ ውስጥ ደግሞ ከዛ እጅግ በላይ ነው። ምክንያቱም በገበያ ላይ እንኳን ያን ያህል እምነት የሚያስፈልግ ከሆነ በፖለቲካ ውስጥ የሚያስፈልገው እምነት ደግሞ ከዛ በብዙ ጊዜ እጥፍ መሆኑ ጉዳዩን ክፉ ያደርገዋል። ይሄኛውም ሌላ አንድ ጨዋታ ነው። በስልጠና ውስጥ ያለው አንዱ በአንዱ ላይ አንዱ በአንዱ ላይ ተነባብሮ ያለበት ነው። በዚህ ጨዋታ ውስጥ መጥፎነቱ በዚህ ጨዋታ ውስጥ አንዱ እንኳን ቢያፈነግጥ ጠቅላላው ዙሩ ነው የሚበተነው። እና አንዱን ሰው ከዚህ ውስጥ ብናወጣው እዚህ ተጠላልፎ ነው አንዱ በአንዱ ላይ አንዱ በአንዱ ላይ ተነባብሮ ልክ እንደዚህ ከተቀመጡ ያለ ብዙ ችግር ሁሉም ሰው ሳይደክመው ብዙ ጊዜ መቆየት ይችላል። ነገር ግን አንዱ ካፈነገጠ ሁሉም መፍረሱ ነው። እና በፖለቲካም ውስጥ ያለው አንዱ ችግር ብዙ ፓርቲዎች እንደዚህ ተጠላልፈው በትብብር መስራት ከፈለጉ የእያንዳንዱ ተደራዳሪ አካል ተአማኒነት ይፈልጋል።
እና ከዛ ውስጥ አንዱ ባፈነገጠ ጊዜ ተቀላላው የተገነባው ህብረት የመፍረስ እድሉ በጣም ከፍተኛ የሆኑ ነገር ትብብርን ከፍተኛ በጣም አስቸጋሪ ያደርገዋል። በመጀመሪያ ደረጃ መተማመን ጨርሶ በሌለበት ቤተሰብ ማህበረሰብ እና አገር የሚባሉ ነገሮች አይኖሩም። በጣም አስፈላጊ ለማህበረሰብ መኖር በጣም አስፈላጊ ከሆኑ ነገሮች አንዱ መተማመን ነው። መረዳዳት ቀርቶ የግል ጥቅምን ግቡን ያደረገ ንግድ እንኳን በወጉ መከወን አይቻልም። እንደምን እንዳልኩት በንግድ ውስጥ ያለው ብዙ ያለ መተማመን መጠን ብዙ እንኳን ባይፈልግ እንኳን ግን ፈጽሞ መተማመን ከሌለ ንግድ እንኳን መከወን አይቻልም። መድኃኒት ስገዛ ያ መድኃኒት በእርግጥ የሚያድነኝ መሆኑ ማመን አለብኝ። በርበሬ ስገዛ በርበሬ መሆኑ ማመን አለብኝ። አፈር እንዳልገባበት ቢያንስ በተወሰነ መጠን ማመን አለብኝ። ስኳር ስገዛ ስኳር መሆኑን ማመን አለብኝ ማለት ነው። እና አገራችን ውስጥ እንግዲህ ይሄ ሁሉ መተማመን እንኳን እየጠፋ መጥቶ ቅቤ ስገዛ ሙዝ እየገባበት በእንጀራ ውስጥ ሲሚንቶ እየገባበት እንደሚሸጠው ማለት ከሆነ መተማመን ይጠፋና እንኳንስ ፖለቲካ ቀርቶ ንግድም እንኳን የዕለት ተዕለት ንግድ እንኳን መነገድ የማይቻልበት ቦታ ላይ ይደርሳል። ከተራ ወዳጅነት እስከ የዓላማ ጓድነት ያለው ግንኙነት ለመመስረት መተማመን መኖሩ በጣም እጅግ በጣም አስፈላጊ ነገር ነው። እና የመተማመን ዋጋው የዚያን ያህል ነው። እንደውም ለህልውና በጣም አስፈላጊ ነገር ነው። ለቤተሰብ እንዲኖር፣ ማህበረሰብ እንዲኖር፣ አገር እንዲኖር ከሚያደርጉት ነገሮች አንዱ እና ዋነኛው አንድ ጥሪት ልበለው ጥሪት አንድ ካፒታል ማህበራዊ ካፒታል መተማመን ነው። መተማመን ወዳጆችን ወይም ተደራዳሪ ወገኖችን ተገማች ያደርጋቸዋል። ተገማች ማለት የእንግሊዝኛውን predictable የሚለውን ቃል ለመተርጎም ነው የፈለኩት። ማለት ምን ሊወስን እንደሚችል ወይም ምን እንደምታስብ አስቀድሜ መገመት ይችላል። እና ይሄ ደግሞ እጅግ በጣም አስፈላጊ ነው። ከእብድ ጋር አምሮ ከተቃወሰው ጋር ሰው ጋር ድርድር ውስጥ ማንገባበት አንዱ ምክንያት ተገማች ባለ መሆኑ ነው። እንጂ ተገማች ቢሆን ኖሮ እንገባ ነበር። ከጤነኛ ሰው ጋር ድርድር ውስጥ ምንገባው አንዴ ቃል ከሰጠኝ ቃልን ይጠብቅልኛል የሚል እምነት ስላለን ነው። እና ያ ተገማችነት ስላለን ነው። እሱ ደግሞ ወይም እሷ ባትጠብቅ ደግሞ ሌላ የሚያስጠብቅ አካል መኖር አለበት። ደጋግሜ እንዳነሳሁት የእምነት ብቻውን በቂ የማይሆንበት ጊዜዎች አሉ። ግን ሌላ ሶስተኛ አካል ይሄንን የሚያስፈጽም መኖር አለበት። የሚያስፈጽም ተማምኖ ብቻውን ደግሞ መግባት አይቻልም። ምክንያቱም ሁሉ ጊዜ በሶስተኛ አካል ተጽዕኖ ውሎች ኮንትራክቶች አይፈጸሙም። በመጀመሪያ ደረጃ በራሳቸው በተደራዳሪዎቹ ፍላጎት መፈጸምም ያለበት መሆኑ ነው። እና ይሄ ማለትም በአንድ ጉዳይ ላይ የሚወስዱት አቋም ተደራዳሪ ወገኖች አስቀድመን መገመት እንድንችል ያደርገናል። በአንጻሩ ደግሞ የመተማመን እጦት በጋራ የማደግን የጋራ ህልም የማሳካትን ብቻ ሳይሆን ህልውናንም አደጋ ላይ ሊጥል ይችላል። እና መተማመን በሌለበት ሁኔታ የጋራ ህልምን ብቻ ሳይሆን ህልውና ጭምር አደጋ ላይ ሊጥል ይችላል። እምነት የሚጣልበት ሰው ማለት ታማኝ፣ ለስነ ምግባር ህጎች የተገዛ እና የሙያ ብቃት ያለው ሰው ነው። ቢያንስ ሶስት ነገሮችን እነዚህ ሶስት የተለያዩ ቀለሞችን ነው የሰጠኋቸው። ምንድን ነው እምነት የሚባለው ነገር? አንደኛው ታማኝነት ነው፣ ሎያሊቲ። ለስነ ምግባር ህጎች የተገዛ ኤቲካል መሆን አለበት፣ በእንግሊዝኛ የተጻፈውም ጭምር እንዲሆን ነው። ሌላ ደግሞ ብቃት፣ የሙያ ብቃት ነው፣ ኮምፒተንስ መኖር አለባቸው። እነዚህ ሶስቱ ነገሮችን የያዘው ነገር ነው አንድ ሰው ታማኒን ነው የሚባለው። ስነ ምግባር ትክክለኛ ነገሮችን መስራት ሲያመለክት፣ ብቃት ደግሞ እነዚያን በትክክል መስራት ወይም አሳምሮ መስራትን መስራት መቻልን ያመለክታል። ሁለቱ ነገሮች በጣም የተለያዩ ነገሮች ናቸው። ማለትም ስነ ምግባር ስል ትክክለኛ ነገሮች፣ ተቀባይነት ያላቸው ደጋግ ነገሮችን መስራት ማለት ጥሩ ነገሮችን ለማህበረሰቡ የሚጠቅሙ ጥሩ ነገሮችን መስራትን ማለት ሲሆን፣ ብቃት ደግሞ በትክክል መስራትን መጥፎም ይሁን ጥሩም ይሁን ግን
አሳምሮ መስራትን በጥሩ ሁኔታ መስራትን ባነሰወጪ በፍጥነት በተፈለገው ጊዜ ማቅረብን እነዛ ናቸው ብቃት የብቃት መለያዎች ይሄ በተለይም በእንግሊዝኛው effectiveness and efficiency የሚባሉት ነገሮችን አብሮ የያዛች ነው ብቃት እነሱ ማለት ባይሆንም እንኳን ከዛ ጋር የተቀራረቡ ትርጓሜዎችን ነው ሌላው ሐቀኝነት ነው ላመኑበት በእውነት በጽናት መቆም ሌላው ለተአማኒነት በጣም አስፈላጊ ነው ለመተማመን በጣም አስፈላጊ የሚሆን ነገር እውነት ነው ያለው ነገር በግዴታ ውስጥም ሆነን እንኳን ላለመቀበል ወመከር ነው እዚህ ጋር 2 ሲደመር 2 5 ነው ብሎ ሊያስገድደው የሚፈልገው ሰው አለ በርግጥም እውነትም ካልነው 2 ሲደመር 2 ማንኛውም ቁጥር ሊሆን ይችላል እንደ ሂሳብ ካየ ነው ግን ይሄ በዚህ በተለመደው አደማመር በሂሳብ መንገድ ይሄ በቤዝ 10 ስናስበው 2 ሲደመር 2 4 ነው እንግዲህ ሌላ ቁጥር ይሁን ከተባለ በሌላ ሂሳብ ነው በሌላ አይነት መንገድ ካልሆነ በስተቀር በዚህ መንገድ እንደዚህ ተጽፎ ከሆነ 2 ሲደመር 2 4 ነው ብሎ በዚህ በጽናት መቆም ማለት ነው አደጋ ውስጥም ሆኖ ሐቅ ነው ላለው ነገር አንድ ሰው በሐቅነት ሲቆም ማለት ነው መተማመን ሳይኖር የሚደረግ ነገር ምንድነው? ምንድነው የመተማመን እጥረት የሚያመጣብን ነገሮችን አንዳንዶቹን ነገሮችን ብቻ ቶሎ ቶሎ ላነሳቸው እፈልጋለሁ። መተማመን በሌለበት ሳንሱር ያልተደረገ እውነተኛ የሆነ ስሜት የሚገልጽ ውይይትና ድርድር አይኖርም። ሰዎች ሳይተማመኑ የሚደራደሩ ከሆነ ከልባቸው አይደለም የሚደራደሩት። እና የልባቸው ስሜት አወጡም የሚናገሩት ነገር ሁሉ ተጠንቅቀው ነው ያሰቡ ነው እና የተደራዳሪ ወገኖች የልባቸውን በልባቸው ይዘው ለመስማማት ሲሉ ብቻ ሊስማሙ ይችላሉ አንዳንድ ጊዜ አለመስማማት አደጋ ሲያመጣባቸው ከልባቸው እንኳን ሳይቀበሉት ለመስማማት ቢሉ ይስማሙና እንዲህ አይነት መስማማቶች ላይዘልቁ ይችላሉ ልክ እዚህ ጋር ሁለቱ ህፃናት የውሸት ፊታቸውን እያሳዩ ነው ያሉት ፊታቸውን እውነተኛ ፊታቸው ስታያቸው ብዙም ደስተኞች እንዳልሆኑ ነው የሚታየው ግን የያዙት ፊታቸው በጣም ፊት እንደዚህ ትልቅ አፋቸው ሁሉ በጣም በደስታ የተሞላ ፊት ያሳያሉ የውስጣቸውን ምሬት ይዘው ግን በፊታቸው እየዋሹ የሚያደርጉት አይነት ድርድር ይሆናል ማለት ነው እና መተማመን ሳይኖር የምናረጋቸው ድርድሮች እንደዚህ የውሸት ገጽታዎችን እያሳየነ የውሸት ፈገግታዎችን እያሳየነ የምናደርጋቸው ይሆናሉ። እንደዚህ አይነት ሰዎች ከልባቸው ባላመኑበት ጉዳይ ለጋራ ጥቅም የጋራ ኃላፊነት ለመውሰድ የተነሳሱ አይሆኑም። ትብብር የሚፈልገው ነገር በጋራ መስራት ነው። በጋራ ለመስራት በጋራ ማመን ይኖርባቸዋል። አሁን እዚህ ስዕሉ ላይ ይሄ ስዕል በጣም ጥሩ ስዕል ነው ወሰድኩት በታንኳ ላይ እየሄዱ ነው ለራሳቸው በዚህ ውስጥ መተባበር ግዴታ ነው ከመጀመሪያው ክፍል ጀምሮ ባመጣንባቸው ክፍሎች ብዙ የትብብር ጥቅሞችን አንስቼ ነበር ትብብር ለምንድን ነው ሰዎች የሚተባበሩት ለገዛ ራሳቸው ጥቅም ብዬ ነበር አሁን መተባበር ለራሳቸው ጥቅም ነው እዚህ ምክንያቱም እቺ ጀልባ እየሰመጠች ነው ግን እየሰመጠችም ሆኖ እንኳን ሁሉም እኩል ጀልባዋን ከመስመጥ ሲታደጋት አይታየም ሁለቱ ቢያንስ በባልዲ ውሃ እንትን እያሉ ከአደጋ ራሳቸውን ለመከላከል ያስባሉ ሌሎቹ ሁለቶቹ ግን ተዝናንተው ይቀመጣሉ አንደኛው እንደውም በመሳለቅ ላይ ያለ ቃል ቆለታል ዋጋ የለውም ብሎ የመጨረሻውን ጊዜ በደስታ ለመቀበል የተዘጋጀ ሰው ይመስላል እና የጋራ ጥቅም የሚያገኙ ቢሆኑም እንኳን ግን ሁሉም እኩል ጥራት ሲያደርጉ አይታዩም አንዱ በማከላቸው ያለውን ከልባቸው ያላመኑበት ጉዳይ መሆኑም ጭምር ሊሆን ይችላል ሌላው ደግሞ ሰዎች ከልባቸው ያልተቀበሏቸው ውሳኔዎች ስምነቶች ሲደረጉ ድርድሮች ቢደረጉ ወይም ትብብሮች ተደረጉ ቢባል ከልባቸው ካላመኑበት ባላመኑባቸው ውሳኔዎች ተጠያቂ እንዳይሆኑ ከተጠያቂነት ለማምለጥ የተቻላቸውን ሁሉ ያደርጋሉ እና ብዙ ጊዜ ስምምነቶች እንደታሰበው ባይሄዱ መጠቋቋም ይመጣል አንተ ነህ እንደዚህ ያደረከው አንቺ ነሽ ያደረክሽው
ብሎ ሰው ወደ ራሱ ሳይሆን የሚያመለክተው ወደ ወዳጁ ያመለክታል። እንዳውም ወዳጅ የነበሩ ሰዎች ውላቸው ከፈረሰ በኋላ በጣም የተካረሩ ጠላቶች መሆን እድላላቸው። ስለዚህ አንዳንድ ጊዜ ትብብሮች ወደ ወዳጅነት ከመምራት የበለጠ ወደ ጠላትነት ሊያመሩ ይችላሉ። በተለይም ውሎች ከፈረሱ እና አንዱ ወይም ከፊሎቹ የተታለሉ መስሎ ከተሰማቸው ማለት ነው። በሌላ በኩል ደግሞ ይሄ ደግሞ በጣም የምወደው ሌላ የካርቶን ስዕል ነው። በጣም የምወደው ነው። በአንክሮ እንድታዩልኝ ይፈልጋለሁ። ሁለት ቡድኖች ናቸው ብሎ መገመት ይቻላል ይህንን ሀዲድ የሰሩት። አንደኛው በወዳ በኩል ነው የመጣው፣ ሌላኛው በወዲህ በኩል ነው የመጣው። ማገጣጠም ነበረባቸው። ነገር ግን የደረሱበት ቦታ ላይ አይገጥምም እና አሁን እዚህ ቦታ ላይ ሰዎች የሚያደርጉት ነገር እርስ በርስ መወነጃጀል ላይ ያሉ ይመስላል። አንተ ነህ ጥፋተኛ፣ አንተ ነህ ጥፋተኛ እየተባባሉ ይመስላሉ። በዚህ ቦታ ላይ ይሄ አይጠቅምም። ማነው ጥፋተኛ፣ ማነው ጥፋተኛ አለ መፍትሄ ቢፈልጉ የሚሻል ነገር ካልሆነ በስተቀረ ማንም ይሁን ማንም ጥፋተኛ እዚህ ቦታ ላይ አሁን መወነጃጀሉ የሚያመጣቸው ነገሮች የሉም። ባቡር ድንገት ቢነሳ በዚህ ሁኔታ ውስጥ እዚህ ቦታ ላይ ባቡሩ መሰበሩ የማይቀር ነው። የባቡሩ ጉዞ መሰናከሉ የሌለበት ነው። ተጠያቂነትና ቅንጅት በሌለበት የህብረት ስራ ውጤቱ ከግል ጥረት ውጤት ያነሰ ሊሆን እንደሚችል ያሳውቃል። አሁን ይሄ ከግልም ጥረት በግል ከመስራትም ያነሰ ነው ውጤቱ። ምክንያቱም አንዱ ቡድን ቢጨርሰው ይሻል ነበር ይሆናል። ሁለቱ በመስራታቸው አንደኛው ክፍል የግዴታ ነው መፍረስ ያለበት እና መፍረስ የማይቀርበት ነገር ስለሆነ ሁል ጊዜ ስለተባበርን ብቻ ውጤት እናመጣለን ማለት አይደለም። ትብብር ውጤት የሚያመጣው የተቀናጀ ሲሆን፣ አንዱ የሌላኛውን ሲሞላ እና ተደጋግፎ ሲሄድ፣ ተናቦ ሲሄድ ካልሆነ በስተቀረ ተናቦ ካልሄደ በስተቀረ የህብረት ስራ ሁሌ ከተናጠል ስራ ይሻላል ማለት አለመሆኑንም በጣም ማሰብ ይገባናል፣ ወይም ማመን እንደው ብናስብበት ጥሩ ነው ብዬ አስባለሁ። ምንድን ነው በእንደዚህ አይነት ችግሮች ውስጥ በነገራችን ላይ ይህንን እንዲህ አይነቶቹን ነገሮችን እዚህ ላይ ያነሳኋቸውን ነገሮች በትምህርት ውስጥ ብዙ ሌላ ስም አላቸው። ፕሪዝነርስ ዳይለማ ለምሳሌ የሚባለውን ነው በሌላ መንገድ ያቀረብኩት። እዚህ ላይ የግል ፍላጎቶች ሳይቀናጁ ሲቀሩ ምን ያህል ትብብርን በጋራ መስራትን ችግር ውስጥ የሚከቷቸው መሆኑን ማለት ነው። አሁን እዚህ ላይ ምንድን ነው መደረግ ያለበት? በተለይም በዚህ ላይ ፍላጎት አላችሁ ፕሪዝነርስ ዳይለማን እንዴት ነው የምንፈታው? ወይም እንዲህ አይነት አጣብቂኝ እንዲህ አይነት ችግር ውስጥ በሚገባበት ጊዜ መፍትሄ የሚሆኑት ነገሮች ምንድን ናቸው ብሎ ለሚፈልግ ሰው ቢያንስ እነዚህ አምስት ነገሮች ይመከራሉ። ሙሉ በሙሉ መፍትሄ ናቸው ማለት ባይቻልም እንኳን ግን የተሻሉ ነገሮች ናቸው። የመተማመን እጥረት ለማስወገድ የሚረዳ አስተማማኝ መፍትሄ ባይኖርም የሚከተሉት ነጥቦች ጠቃሚ ናቸው ተብሎ ይገመታል። አንደኛ፣ በተቻለ መጠን ሁሉም ተሳታፊዎች የህብረቱ ተጠቃሚዎች ማድረግ ነው። በነገራችን ላይ አሁንም እነዚህ ነገሮች በትምህርት ላይ የሚሰጡ ነገሮች ናቸው። እኔ ቀለል አድርጌ በአማርኛ ያቀረብኳቸው እንጂ የተለመዱ ምክሮች ናቸው። እነዚሁ ናቸው በፖለቲካም ውስጥ የምናነሳቸው፣ በአንድ ወይም በሌላ መንገድ እንተረጉማቸዋለን እንጂ አንዱ ነገር ሁሉም ተሳታፊ ማድረግ ነው መፍትሄው። ከፊል ተሳታፊ ማድረግ ውጤት አያመጣም። በተቻለ መጠን ሁሌ ይቻላል ማለት አይደለም፣ ግን በተቻለ መጠን ሁሉም ተሳታፊዎች የህብረቱ ወይም የትብብሩ ተጠቃሚዎች ማድረግ እና ጥቅም እንዲያገኙ ማድረግ፣ ቢያንስ እንኳን መጎዳት አንዱ ወገን እንዳይጎዳ ማድረግ መቻል ማለት ነው። ሁለተኛው ጉዳይ ለአባል ግለሰቦችም ሆነ ድርጅቶች ስምና ክብር ከፍ ያለ ዋጋ መስጠት ያስፈልጋል። እዛ ውስጥ ክብር በሁለተኛው ላይ የፊታውራሪ መሸሻና ፊታውራሪ አሰጌን አንስቼ ነበረ። ለክብራቸው ምን ያህል ዋጋ ይሰጡ እንደነበረ እና የፊታውራሪ መሸሻን ክብር ቢነካ ኖሮ ፍልሚያው ላይ በምንም አይነት
ለዛም ሲሉ ነው ፋለማለሁ ያሉት። ፍታራሪ አሰገይ ሰብለ ወንጌልን ልጃገረድ ሆና ያለ እድሜ አገፍቷልና በልጃገረድ ወጋ አላጫትም አላገባትም ባሉበት ጊዜ የመጣው ክርክር ማለት ነው። እና በዛም ጋር ተገባበት ፍልሚያ ማለት ነው። በሌላኛው ፕሮግራም አስቸው ነበር። እና ይሄ እንደዚህ አይነት ለግለሰቦች ወይም ድርጅቶች ስምና ክብር ከፍ ያለ ዋጋ መስጠት፣ ግለሰቦችም ተቋማትን የገነቡት መልካም ስም እና ዝና እንዳያጡ መጣር አስፈልጋል። በማናቸውም ትብብሮች ውስጥ የተደራዳሪ ወገኖቻችንን ክብር መጠበቅ መቻል አለብን። ምክንያቱም እነሱን አንዳንድ ጊዜ ተተናኳይ ተደራዳሪዎች አሉ እያፈረሱ አሁን እኛ አገራችን ውስጥ ምናያቸው በተለይ ኢሃደግ እስከዛሬ ድረስ ሲሰራባቸው የነበሩ ድርድር የሚባሉ ነገሮች ተደራዳሪ የሚላቸውን ወገኖችን ሰብሮ ነው ሊያስገባቸው የሚፈልጋቸው። እንዲህ አይነት ድርድሮች ድርድር አይባሉም። እንዲህ አይነት ህብረቶች ህብረት አይባሉም። ተፋላሚ ተደራዳሪ ወገንን አክብሮ የሚመጣ እንጂ ሰብሮ የሚገባበት እና አይነት ድርድር ከመጀመሪያው ከመነሻውም ጉዳት ያለው ነገር ነው እና ይሄ በጣም አስፈላጊ ነገር ነው። ሶስተኛው ስምምነቶች ሁሉ በተቻለ መጠን ግልጽና በጽሁፍ እንዲሆኑ ማድረግ ነው። በቃል ብቻ የሚደረጉ ስምምነቶች ስምምነቶች አይደሉም። በተቻለ መጠን ህጋዊ ማድረግ ፎርማላይዝ ማድረግ ማለት ነው። ስምምነቶች በጽሁፍ መሆን እና ደግሞ ግልጽ እንዲሆኑ ድርብ ትርጉም እንዳይኖራቸው ማድረግ ነው። አራተኛው ነው በጣም አስፈላጊ ነገር ደግሞ መሪዎች ውልን የማፍረስ አቅም ማሳጣት ነው። እና ውል በቀላሉ እንዳይፈርስ በደንቦች በመተዳደሪያ ደንቦች ማጥበቅ ነው። መተዳደሪያ ደንብ ሊባል ይችላል ወይም ህግ ሊባል ይችላል። ግን ውል ከፈረሰ ውል ከተደረገ በኋላ በቀላሉ የማይፈርስበት መንገድ መፈለግ አለበት። ይሄ እንግዲህ ደንብ ውስጥ ማስገባት ወይም ተደራዳሪዎቹ ድርጅቶች ከሆኑ በድርጅቶቻቸው መተዳደሪያ ደንብ ውስጥ እንዲገባ ማድረግ ወይም ሌላ የህግ ድጋፍ እንዲኖረው እና ውል ማፍረስ ዋጋ የሚያስከፍል መሆን አለበት። እና ውል መግባት አንድ ነገር ነው፣ ግን ገብቶ በተፈለገ ጊዜ ዝም ብሎ ማፍረስ የሚቻል ነገር እንዳይሆን ማድረግ ነው። በመጨረሻም ትብብርን በትናንሽና ለማስፈጸም ቀላል በሆኑ ጉዳዮች ጀምሮ ደረጃ በደረጃ ማሳደግ ነው። በአንድ ጊዜ ትልቅ ውል ሳይሆን ደረጃ በደረጃ የማስፈጸምን አቅም እያዳበሩ መሄድ መቻልን ነው። አምስቱን እንደው ቶሎ ቶሎ ደግማቸዋለሁ፣ በጣም ጠቃሚዎች ስለሚመስሉኝ ነው ባነባቸው። የመተማመን እጥረት ለመቀነስ ምን ማድረግ ይቻላል ብሎ ለሚጠይቅ ሰው እነዚህ አምስት ነገሮችን ነው እኔ ይዤ የምቀርበው። በተለያየ መንገድ ልገልጻቸው እችላለሁ፣ እንደየ ሁኔታው ሰፋም አነስም ላደርጋቸው እችላለሁ። ግን መሰረታዊ ነገሮች እነዚህ አምስት ናቸው። አንደኛው በተቻለ መጠን ሁሉም ተሳታፊዎች የማለትም የትብብሩ ተሳታፊዎች የህብረቱ ተጠቃሚዎች እንዲሆኑ ማድረግ። ሁለተኛው ለአባል ግለሰቦችም በትብብር ውስጥ ላሉ የአባል ግለሰቦች ወይም ድርጅቶች ስምና ክብር ከፍ ያለ ዋጋ መስጠት ነው እና ግለሰቦች ተቋማትም የገነቡት መልካም ስምና ዝና እንዳያጡ መጣር ያስፈልጋል። ሶስተኛው ስምምነቶች ሁሉ በተቻለ መጠን ግልጽና በጽሁፍ እንዲሆኑ ማድረግ ነው። አራተኛው መሪዎች ማለትም የድርጅቶቹ መሪዎች ወይም ግለሰቦች ተደራዳሪ ግለሰቦች ውልን የማፍረስ አቅም ማሳጣት ነው። ሙሉ በሙሉ ማሳጣት አይቻልም፣ አትሊስት እንዲቀንስ ማድረግ ማለት ነው። እና ውል በቀላሉ እንዳይፈርስ በደንቦች በመተዳደሪያ ደንቦች ወይም በሌሎች ደንቦች ማጥበቅ እና በመጨረሻም ትብብርን በትናንሽና ለማስፈጸም ቀላል በሆነ ጉዳዮች ጀምሮ ደረጃ በደረጃ ማሳደግ ነው። ከዚሁ ጋር ደግሞ ሁልጊዜ የማስፈጸምን አቅም አስቀድመን ነው የምናየው። ኢህአደግ ቤት ውስጥ የተለመደ ነገር አለ። መንገዳችን ትክክል ነው ግን የማስፈጸም አቅም ነው ችግራችን፣ ወይም ደግሞ አፈጻጸም ላይ ነው ችግራችን ተብሎ የሚታለፍ ነገር። ምንም ነገር ሲሰራ የማስፈጸምን አቅም አስቀድሞ ነው መታሰብ ያለበት። የማይፈጸም ነገር መሰራት የለበትም። ከመጀመሪያውኑ መታቀድ የለበትም፣ ወይም ከመጀመሪያውኑ ውል ውስጥ መገባት የለበትም። የማስፈጸም አቅም ከሌለ ወይም የማስፈጸም አቅሜን እያዳበርኩ ሄድና ደርስበታለሁ ተብሎ ነው መገባት ያለበት እንጂ እንደማይሆን እየታወቀ የሚገባበት ነገር ሊሆን አይችልም። ወይም ደግሞ ያ ባለመደረጉ በነፃ የሚታለፍ ነገር አይደለም። የመጨረሻው ነጥቤ ይሄኛው ነው። ይሄ ብዙ ሰዎች ያውቁታል። ይሄ
በትብብር ውስጥ አንዱ ትልቁ ችግር የሚባለው የነጻ ተሳፋሪዎች መብዛት ነው። እንግሊዝኛውን ቃል እንዳለ ወስጄው ነው ተመጣጣኝ ቃል ስላላገኘሁ እንደት ለጊዜው። የነጻ ተሳፋሪ በእንግሊዝኛው ፍሪ ራይደርስ የሚባለው ነው። ለነጻ ተሳፋሪዎችን የሚለው ቃል እንደው ብልጣ ብልጥ በሚለው ነው የወሰድኩት። እና የትብብር አንዱ ትልቁ ችግር የብልጣ ብልጦች መብዛት ነው። እና በትብብር ውስጥ ብልጥ ራሳቸውን ብልጥ አድርገው የሚገምቱ ሰዎች ወይም ሌሎች ድርጅቶችም ሊሆኑ ይችላሉ መኖራቸው ነው። ምን ማለት ነው ይሄ? ከትብብር ያለ ድካም መጠቀም የሚፈልጉ ሰዎችና ቡድኖች መብዛት ትብብርን እጅግ በጣም አስቸጋሪ ያደርገዋል። ትብብር ዋጋ ያስከፍላል። ግን ያ ዋጋውን ሳይከፍሉ ጥቅሙን ሊያገኙ የሚፈልጉ የትብብርን ጥቅም ግን ለትብብር የሚያስፈልገውን ድካም ግን ሌላ ሰው ቢሰራላቸው የሚወዱት ናቸው። ይሄኛውም ስዕል በጣም እወደዋለሁ። በደንብ አይታይም፣ ደበዘዘና በደንብ አይታይም እንጂ እዚህ የተሸከሙ ሰዎች አሉ። እነዚህ ነጫጭ ያሉ ሰዎች ውሸታቸውን ነው። አንዱ እንዳውም ትንሽ ይምሰል ብቻ ነው ሸክሙን የያዘው። ሌላኛው እንዳውም እጁን በኪሱ ውስጥ አድርጎ ግን እንደተሸከመ አድርጎ ይሄዳል። እና አሁን እዚህ ጋር ክፍያ ይከፈል ቢባል እነሱም እኩል ተሰላፊዎች መሆናቸው አይቀርም ለክፍያ። እንዳውም ምናልባትም የመጀመሪያው መስመር ላይ ተሰላፊዎች ሊሆኑ ይችላሉ። እነዚህ ራሳቸውን ብልጥ አድርገው ሊገምቱ ይችላሉ። ሌላው ሰው ሲሸከም፣ ሌላው ሰው ሲለፋ፣ ሌላው ሰው መከራውን ሲቀበል እነሱ ዳር ሆነው እያዩ ግን ውጤት ከተገኘ የመጀመሪያ ደረጃዎቹ የሚሆኑት ማለት ነው። በሀገርም ላይ እንደዚሁ ነው። መከራውን ለመቀበል የሚሸሹ መከራውን ዋጋ ለመክፈል የማይከፍቱ ለመተቸት ግን ምንም የማይመለሱ ወይም ደግሞ ውጤት ከተገኘ ደግሞ የመጀመሪያ ደረጃ ተሰላፊዎች የሚሆኑ ሰዎች መብዛት ነው። ይሄ በእንግሊዝኛው ፍሪ ራይደርስ ይባላሉ፣ የነጻ ተሳፋሪዎች እንበላቸው። እዚህም ተመሳሳይ ነገር ነው ያለው። መዶሻውን ለመምታት ያለው የስራ አይነት በጣም የተለያየ መሆኑ፣ አንዳንዱ ወደ ላይ ነው የሚገፋው፣ አንዳንዱ ያልተቀነባበረ ስራ ማለት ነው። ከትብብር የጋራ ጥቅም ቢገኝም በግል የሚያመጣው ጉዳት አለ። በማንኛውም ትብብር ውስጥ የጋራ ስራ ሁልጊዜ ጥቅም ያስገኛል፣ ጥቅም ያስገኛል ብለናል። ነገር ግን ጉዳትም አለው፣ ዋጋ ያስከፍላል። እና አንዳንዱ ጭምት ነኝ የሚል እና ከሌላ ሁሉ የበለጠ ብልጥ ነኝ ብሎ የሚያስብ ሰው ራሱን ከድካም እያሸሸ ከተገኘው ውጤት ግን ለመካፈል ግን ቀድሞ ተሰላፊ ይሆናል። ይሄ ሁሉም ሀገር ውስጥ አለ። የሰው ልጅ አንዱ ባህሪ ነው ይባላል። ሀገራችን ውስጥ ግን በሚያሳምም ሁኔታ እና በሚያሳፍር ሁኔታ እጅግ እጅግ በጣም የበዛበት ነገር ነው። ለብዙ ጊዜ የኢህአዴግ አባላትም ከሚታወቁበት ባህሪ ይሄ ነገር ነው ብዬ እኔ በግል አምናለሁ። ወይን ለመኖር የሚለው ስም የሰጠውም አንዱ ጊዜ ነው፣ ለጥቅም ብሎ ወያኔ መሆን ማለት ነው። እና ይሄ እንዲህ አይነቱን አድርባይነትን ማለት ነው። እና ለጥቅም ብሎ መገዛትን እና አንዳንዱ ጭምት የሆነ ይመስለዋል። በዚህ ምክንያት ከሌላ ሁሉ ብልጥ የሆነ ይመስለዋል። እና ይሄ ማለት ግን እዛ ውስጥ ቅንስ አስተሳሰብ ያላቸው ሰዎች እንዳሉ አውቃለሁ። ግን እንዲህ አይነትም ሰዎች በብዛት ያሉበት መሆኑን በጭራሽ መርሳት የሌለብን ነገር ነው ብዬ አምናለሁ። ህብረት ሲፈጠር የስራው ጫና እኩል፣ ያም ባይሆን ፍትሐዊ በሆነ መንገድ መከፋፈል ይቻላል የሚለው ስጋት የትብብርን መንፈስ በእጅጉ ሊጎዳው ይችላል። እና እኩል ቢሆን ጥሩ ነው። የስራው ጫና ግን እኩል ማድረግ ከባድ ነው። እንደው እኩል እንኳን ባይሆን ቢያንስ ፍትሐዊ ቢሆን፣ ተመጣጣኝ ቢሆን። ፍትሐዊ ሲባል እንግዲህ ቢያንስ አክሴፕተብል የሆነ ሰዎች ሊቀበሉበት በሚችሉበት መጠን፣ እኩልም ባይሆን እንኳን ግን እንደው በተወሰነ መጠን ምክንያታዊ የሆነ ልዩነት ያለበትም ቢሆን ይሆናል። ግን አሁን እዚህ ጋር ገመት ጉደታ ላይ ያለውን ሁኔታ እናያለን። አንዳንዶቹ በጉልበት ሲጎትቱ እናያለን። ሌሎቹ ደግሞ በጭራሽ እንደውም የቡድኑ አባላት ሆነው እያለ ነገር ግን ምንም አስተዋጽኦ የማያደርጉ አንዱ ደግሞ እዚህ ጋር ያለው በጭራሽ እንዳውም እንቅፋት እየፈጠረ ያለ ምክንያቱም በተቃራኒ በኩል እየጎተተ ያለ የቡድኑ አባል ሆኖ ግን ተቃራኒ መንገድ የሚሄድ በፖለቲካው ውስጥ የተቃዋሚ ተቃዋሚ እንደሚባለው አይነት ነገር ማለት ነው።
በአንድ ቡድን ያለ ይመስልና ግን ማደናቀፍ የሆነ ስራው እንደሚኖር ማለት ነው። በእንደዚህ አይነት ይህንንም የገመድጉትታ በእንደው በአትኩሮት ማየት ላስተላልፈው የፈለግኩትን መልእክት በአብዛኛው ይሄ ስዕል ያሳይልኛል ብዬ ገምታለሁ። ላጠቃልል ይህንን በመጀመሪያ ደረጃ ትብብር ለምን ያስፈልጋል ብለን ጠይቀን ሁለት መልሶችን አግኝተናል። ይህንን እንድታስታውሱን ይፈልጋለሁ። ትብብር በሁለት ጉዳዮች ናቸው። አንደኛው ለራስ ጥቅም ነው። ለራስ ጥቅም ትብብር የምንገባው ለራሳችን ጥቅም ሲኖረው ነው፣ ለግል ጥቅም ማለት ነው። ምክንያቱም የራስን ይሄን ደግሞ ለማድረግ የራስን ፍላጎትና አቅም ማወቅ ያስፈልጋል። ምንድን ነው የምፈልገው ተብሎ መታወቅ አለበት። እንግዲህ ድርጅቶችም ቢሆኑ ግለሰቦች ትብብር ውስጥ ሲገቡ ለገዛ ራሳቸው ጥቅም ብለው ሊገቡ ይችላሉ። በዚህም ጊዜ ብዙ ውትወታ አያስፈልግም። ትብብር እንዲገቡ መለማመጥ ምናምን አያስፈልግም፣ ወይም ብዙ ቅስቀሳ አያስፈልግም። የሚያስፈልገው ነገር ጥቅማቸውን ማሳየት ነው። ጥቅማቸውን እንዲያውቁ እንዲያሰሉ ማበረታታት ነው የሚያስፈልገው። ሌላው ግን ትልቁ ከዚህ በላይ ዋናው ነገር ግን ለሌሎች ጥቅም ሲሉ የሚገቡት ነው። ለራሳቸው ጥቅም ሳይሆን ለሌሎች ጥቅም ሲሉ፣ ይሄ ከፍተኛ የሆነ የሞራል ልዕልና ያስፈልጋል። ለዚህ ማደግ ያስፈልጋል። ዝም ብሎ ተራ ሰው የሚያደርገው ነገር አይደለም እንደዚህ አይነት ትብብር ውስጥ፣ ምክንያቱም ጥቅም ላያገኙበት ነው። እንደዚህም አይነቶች ደግሞ ሁለት አይነቶች እንዳለን አይተናል። አንዱ እስካልተጎዳ ድረስ ሌላው ቢጠቀም ችግር የሌለበት ማለት ነው፣ እና ለዛ ብሎ ትብብር የሚያደርግ ማለት ነው። ሌሎች ግን ከዚህም የባሰ ደግሞ ራሳቸው ጎድተውም ቢሆን ትብብር ውስጥ የሚገቡት ማለት ነው። መስዋዕትነት የሚከፍሉ ለሌሎች ሰዎች ደግነት፣ ለሌሎች ሰዎች ብርታት፣ ወይም ለሀገር፣ ለሕዝብ፣ ለትውልድ ብለው መከራን የሚከፍሉ ዜጎች ያስፈልጋሉ። እንደዚህ አይነት ዜጎች በብዛት ያሏት ሀገር የታደለች ናት። ግን እንደዚህ አይነት ደግሞ በብዛት የሌሉበት ሀገሮች በመሰረቱ ብዙ የትም ሀገር ቢሆን እንዲህ አይነት ዜጎች በብዛት የሉም። ነገር ግን አንዳንድ ሀገሮች ውስጥ እጅግ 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 በጣም አነስተኛ ነው፣ ከህዝብ ብዛት አንጻር ሲታይ ማለት ነው። ሌላው ያነሳነው ነገር ትብብር ከማን ጋር የሚለውም እንደዚሁ ልናስብበት ይገባል። ብዙውን ጊዜ ሰዎች ትብብር መደረግ ያለበት ከሚመስሉን ጋር ነው ብለው ይከራከራሉ። በተለይ በፖለቲካ ውስጥ በጣም የተለመደ ትብብር ነው፣ ክርክር ነው ያለው። ለምንድነው ከሚመስላችሁ ጋር የማትደራደሩት? ለምሳሌ ብሔራዊ ፓርቲዎች ከሆነ ከብሔራዊ ፓርቲዎች፣ አገራዊ ፓርቲዎች ከሆነ ከአገራዊ ፓርቲዎች ጋር ብቻ ነው መተባበር አለባችሁ ይባላል። የቀላል ምሳሌ ለመውሰድ ማለት ነው። ከሚመስሏችሁ ጋር ነው መተባበር ያለባችሁ የሚል በጣም የተለመደ ክርክር አለ። አዎ፣ ከሚመስል ጋር መተባበር ትክክል ነው፣ ጥሩ ነው። ነገር ግን እሱ ብቻ አይደለም፣ ከማይመስልም ጋር መተባበር አስፈላጊ ነው። እንዲያውም ከማይመስል ጋር መተባበር ነው ትልቁ የትብብር ደረጃ የሚባለው። ከሚመስል ጋር ብቻ ከመተባበር የማይመስል ጋር ነው በእርግጥ የምንፈልገው ሲነርጂ ከሆነ፣ በእርግጥ የምንፈልገው ጠንካራ የጋራ ጥቅም ከሆነ የማይመስለን ጋር መተባበር ነው። በምሳሌ ውስጥ ያመጣሁት የጥንቸልና የኤሊ ሲፎካከሩ የነበሩት በኋላ ተባብረው የማይሰበር በኤሊም በጥንቸልም የማይሰበር ሪኮርድ እንደሰሩት ምሳሌ ያቀረብኩት ማለት ነው። በመጨረሻም መተባበር ለምን አስቸጋሪ ሆነ ለሚለው ቢያንስ ስድስት ምክንያቶችን አቅርቤያለሁ። ስድስት ዋና ዋና ምክንያቶች እና ለእነዚህ ውስጥ ደግሞ በተቻለ መጠን ምንድናቸው መፍትሄዎቻቸው የሚለውን ለማስቀመጥ ሞክሬያለሁ። አንደኛው ለመተባበር በጣም አስቸጋሪ የሆነው ነገር ግልጽ የሆነ ግብ አለመኖር ነው። የግቦች ግልጽነትና ከባድነት አለመኖር ማለት ነው። ማለትም ለምንድን ነው የምንተባበረው ነው። ዝም ብሎ ለመተባበር ተብሎ ሰው አይተባበርም። ምን ለማግኘት ነው? በመጀመሪያ እሱ ግልጽ ይሁን። የምንፈልገው ነገር የምናገኘው ነገር ግልጽ መሆን አለበት እና ደግሞ ከባድ መሆን አለበት። በግል የማይገኝ መሆን አለበት። በጋራ ስንሆን የምናገኘው መሆን አለበት። በዚህ ምክንያት ነው ዕቁብና ዕድር የተሻሉ ናቸው ብዬ ያነሳሁት። ሌላው በጣም በጣም አስፈላጊ ነገር ደግሞ የዋስትና እጦት ነው። ምንድን ነው ከድርድሩ በኋላ የተደራዳሪው ሰው በድርድር ውስጥ የገባቸውን ውሎችን ጠብቆ እንደሚኖር ውሎች የሚጠበቁ መሆኑ ምን ማረጋገጫ አለኝ?
እና አንዱ ማረጋጋጫ እምነት ነው እምነት ውስጥ ታገኛለህ በሌላ ወቅት ደግሞ እምነት ውስጥ ቢፈርስ ደግሞ ማን ነው የሚከላከልልኝ ማን ነው የሚኖረውና ማን ነው የሚያስተባብረው ውስጥ ደግሞ አካል አለው የሚለው ነው ሌላው ሶስተኛው ደግሞ እልህ ውስጥ መጋባት ነው እልህ እልህ አንዳንዴ ምክንያታዊ እንኳን ያልሆነ እልህ ውስጥ ከተጋባ በኋላ አጣብቂኝ ውስጥ ይገባና በኋላ መውጫ ያጣል በሀገራችን ውስጥ የወንድ መውጫ በር መፈለጋል እና ሽማግሌዎች አገር ባህል ሽማግሌዎች የሚያደርጉት አንዱ ነገር እልህ ውስጥ የተጋቡ ሰዎችን ከእልህ ማውጣት ነው የማናቸውም ክብር ሳይነካ የሚወጡበት መንገድ መፈለግን ነው አንደኛው ሌላኛው ከዚሁ ጋር የገለልተኛ ተቋማት አለመኖር እጅግ በጣም መተባበር አስቸጋሪ ካደረጓቸው ነገሮች አንዱ መሆኑን ጠቅሻለሁ ሌላው የመተማመን እጥረት መተማመን ትልቅ ግብአት ነው ትልቅ ሀብት ነው ትልቅ ጥሪት ነው ወይም በእንግሊዝኛ ካፒታል ነው ልክ እንደማንኛውም ትልቅ ንብረት እንድናስበው ያስፈልጋል የመተማመን በተሸረሸረ ቁጥር ሌላው ቀርቶ ህልውናችን አደጋ ላይ ይሆናል እንደ ማህበረሰብ መኖራችን ራሱ አደጋ ላይ ሊወድቅ ይችላል እንኳን ተባብረን ለመኖር እና ለመተባበር ከሚያዳግሱ ነገሮች አንዱ በማህበረሰብ ውስጥ ያለው መተማመንና መተጋገዝ እየተሸረሸረ መምጣቱ ነው ከዚሁ ጋር ተያያዘ ደግሞ በመጨረሻ የነጻ ጋላቢዎች ወይም ብልጣ ብልጦች መብዛት ነው ደጋግሜ እንዳነሳሁት የመተባበር ችግር ያለው እኛ ዘንድ ብቻ አይደለም እና መጠኑ እንደ አገሩ እንደ ጊዜው ቢለያይም በአጠቃላይ ሰው ችግር ነው እና በዚህ ምክንያት እኛ ጋር ብቻ ያለ ነገር ማድርገን ከመጠን በላይ እንዳናሳቅለውም ራሳችንም ዝቅ አድርገን እንዳናይ ፈልጋለሁ አውሮፓ ዛሬ ያለችበት ቦታ ከመድረሷ በፊት በጣም ብዙ ትርጉም የለሽ ጦርነቶች ያሳለፉ መሆናቸውን ልናስታውስ ይገባል በቅርብ የተደረገውም አንጻራዊ በሆነ መንገድ ቅርብ የነበረውም የሁለተኛ ዓለም ጦርነትን ማሰብ ነው ከዛ በፊትም በጣም ብዙ ብዙ አስቀያሚ ጦርነቶች አድርገዋል የመጨረሻ መጥፎ የሆኑ ጦርነቶች የተደረጉበት ውስጥ አውሮፓ እንደሆነ ማሰብ ነው ከዛ በኋላ ነው የአውሮፓ ህብረትም የመጣውና ልክ እኛ ብቻ ልክ የሆነ ማአት የወረደብን አድርገንም እንድናስበው አያስፈልግም እርግጥ ነው መጥፎ ሁኔታ ነው ያለው ይሄ ሁኔታ መቀየር አለበት ነገር ግን እኛ እንደ ሰው እንደው አንዳንዶቹ በፈጣሪ ተረግመናል ወይ ብለው አስባሉ አይደለም እንደዛ አይደለም ከዚህ መውጣት እንችላለን የኛ ዲተርሚኔሽን የኛ ጽናት ነው የሚያስፈልገው ከዚህ መውጣት አለብን ብለን ካመን ከልባችን ከሰራን ልንወጣ የምንችል ነገር ነው ከዚህም ከከፋ ነገር ተወጥቷል ሌሎች ሀገሮች ከዚህም ከከፋ ችግር ውስጥ ተወጥቷል ችግር ወጥቷል ሌላው አንዳንድ አባባሎቻችንን መፈተሽ አለብን ይሄ የተለመደ በጣም ብዙ ጊዜ የምሰማውና በጣም ማልወደው አባባል ይሄኛው ነው አበሻ አብሮ መብላት እንጂ አብሮ መስራት አይችልም የሚለው ነገር እጅግ የጎዳ እንዲህ አይነት ነገር ራሳችንን የሚሰብሩ ንግግሮችና እምነቶች ማስወገድ አለብን አብሮ መብላት ጥሩ ነው አብሮ መስራትን መልመድ አለብን መልመድ እንችላለን ነገር ግን አንችልም ብለን ለራሳችን እየነገርን በተደጋጋሚ በነገርን ቁጥር ይሄንኑ በትክክል ስቲክ እንዲያደርግ ያደርገዋል ይሄንኑ እንድንለምደው ሰውነታችን እንድንለምደው ያደርገዋል ስለዚህ ይሄንን አለመልመድ ያስፈልጋል አብረን መብላት እንደምንችል ሁሉ አብረን መስራት እንችላለን ብለን ለራሳችን የምንችል መሆኑን መንገር ይኖርብናል ምንድናቸው ህብረትን ለማጠንከር መስራት ያለብን ነገሮች ይሄንንም በጣም በቶሎ ቶሎ ልጨርሰው ፈልጋለሁ አንደኛው የምንፈልገው በትክክል እንወቅ ከመተባበር በፊት ዝም ብለን እንተባበር ብሎ መስበክ ሳይሆን ምን ለማግኘት ግቡን ግባችንን በትክክል እናስቀምጠው ተቋማትን እንገንባ ተቋማት ለትኩረታችን ተቋማት ላይ እናደርግ እንዴት ለሚለው እንግዲህ ሌላ ጊዜ ልመለስበት እችላለሁ እሱ ራሱ ትልቅ ትልቅ ርዕስ ስለሆነ በትናንሽና በሚቻሉ ነገሮች ጀምረን መተማመንን እናጎልብት የሚመስሉልን ብቻ እየፈለግን ኢትዮጵያን አንገነጣጣት እኛ የሚመስሉን ብቻ በፖለቲካ የሚመስለኝ በዘር የሚመስለኝ በጎሳ ነው የማይመስሉንም ጭምር በአስተሳሰብ ሁሉ የማይመስሉንም ጭምር በተለይም እንደ ጠላት የፈረጅናቸውንም ጭምር መፈለግ መቻል መልመድ መቻል አለብን እና ይሄንን የሚመስሉንን ብቻ እየፈለግን ከሚመስል ጋር ሳይሆን ከማይመስለንም ጋር ጭምር መተባበርን መልመድ ነው
የጋራ ስራ ጥቅም እንዲያስገኝ በጋራ መለፋት እንዳለበት እንወቅ። በተለይ ይሄ ነጻ ጋላቢነት ዞሮ ዞሮ ራስን የሚጎዳ መሆኑን መገንዘብ ያስፈልጋል። በሱ እስላም ብቻውን እንኳን ሌላ አንድ ሌላ ጊዜ ላዘጋጅ አስባለሁ ከተቻለ። ሌላ በጋራ ስራዎች ላይ ኃላፊነት መውሰድና ተጠያቂነት እንዲኖር ማድረግን መልመድ አለብን። እነዚህን ከከወንን ያለ ብዙ ሰበካ መተባበር እንችላለን። ሰበካዎች ጥሮች ናቸው ማለት በየጊዜው የሚደረጉ ስብከቶች አንጀትን የሚያራሩ ንግግሮች ጥሩ ቢሆንም እንኳን ግን ብዙ ውጤታማ አይደሉም። ከሱ የበለጠ እነዚህ ነገሮች ተቋማት ለመስራት ነው በተለይም። በመጨረሻም ትብብር ተባበሩ የማለትን ያህል ቀላል እንዳልሆነ ነው ተመለከትነው። እነዚህ አምስት ክፍሎችን ያቀረብኩት አንዱ ተባበሩ ማለት ቀላል ነው በአፍ ግን ትብብርን መፍጠር ግን ከባድ ነው። በተቋማት አለመኖር ምክንያት ትብብር ኢትዮጵያ ውስጥ ይበልጥ ከባድ እንደሆነም ያየን ይመስለኛል። በዚህ ሁኔታም ቢሆን ለመተባበር፣ ለመቀናጀት፣ ለመዋሃድ ጥረት የሚያደርጉ የፖለቲካ ድርጅቶችን ያለኝ አክብሮት ልገልጽ እፈልጋለሁ እና ወደፊትም ደግሞ መቀጠል አለበት ብዬ አስባለሁ። ሁላችንም በተቻለው ጥረት በተቻለ ሁሉ ጥረታቸውን ማገዝ ይኖርብናል ብዬ አምናለሁ። በዚሁ እጨርሳለሁ። አመሰግናለሁ። አስተያየታችሁን ጻፉልኝ። ብልጭታ@ethsat.com ወይም ብልጭታ@gmail.com አመሰግናለሁ።